እሳት ይምጣ በጌታ በኢየሱስ መንፈስ ቅዱስ። ተመልከቱት እዚህ በኋላ ሰው አማኝ ነው እሱ ጌታ ይመስገን። ምንድነው የሆነው? ያቂ ንገረን ፕሊዝ። ላሳያችሁ ግሩም ድንካና ላሳያችሁ። እ የእግዚአብሔር ሰዎች they play in two worlds በሁለት ዓለም ውስጥ ነው የሚጫወቱት ማለት ለሰው ዋጋ ያለ ጌታም እንደዛ ነው። ጌታ ክቡር ሆኖ ያለ ለኛ ዋጋ ያለው ነገር ዋጋ ሰጥቶ ስናደርግ ያመሰግነናል፣ ይደነቃል፣ ይገረማል። ለሱ ምንም ያልሆነውን ማለት ነው። እየሰማችሁ ነው? እኛን የሚያሳዝነን ያሳዝነዋል፣ ግን እሱን አያሳዝነውም። ኖርማሊ እሱን የሚያሳዝነው አይደለም። ለሱ ምንም ዋጋ ያለው ነገር አይደለም። ሽቷ መታስሰብር ለሱ ምንም ማለት አይደለም። በሱ ማንነት ስታስቡት ለሷ ግን በጣም ትልቅ ነገር ነው። ስለዚህ ኢኳሊ ከሷ ጋር አከበረ ያን ነገር። እናንተም ደግሞ የእግዚአብሔር ነገር ሚስጥር ሲገባችሁ ከሰው ጋር የምትኖሩ ልክ እንደዚህ ነው። ሰውን የሚያሳዝነው ያሳዝናችኋል፣ የሚያስደስተው ያስደስታችኋል። ወራዝ ወደ እናንተ ሲመጣ ግን እንደዛ አይደለም። በእውነት ዘንድሮማ እኔ በጣም እየገረመኝ ነው የመጣሁት። ኢየሱስ ድንቅ ነው። አሜን። ኢየሱስ ልዩ ነው። አሜን። ልዩ ነው። ሃሌሉያ። ከዛዋላ ከክርስቶስ ጋር ነው ኢንጆይ የምታደርጉት ላይፍ። አሜን። በቃ ህይወትን ከክርስቶስ ጋር። አሜን። ክርስቶስ ጋር ምን ማለት ነው? ከክርስቶስ ጋር አገባለሁ። አዎ፣ ከክርስቶስ ስታገባ ከክርስቶስ ጋር፣ ስትሰራ ከክርስቶስ ጋር፣ ልታገባ ስትል ከክርስቶስ ጋር ነው የምታገባው። ክርስቶስ እናንተ አንድ ላይ ሆናችሁ ወደ እሷ ትሄዳላችሁ ማለት ነው። አሜን። እንዴ ክርስቶስ እውነቴን እኮ ነው የምነግራችሁ። ስትበላ ከክርስቶስ ጋር አሜን። ክርስቶስና አንተ ቁጭ ብላችሁ ትበላላችሁ። አሜን። በዛ ምግብ ውስጥ ያለው ጣዕም በክርስቶስ ውስጥ ያለ ጣዕም ይሆንላችኋል። አሜን። ማለት ነገሮች ሁሉ ልዩ ትርጉም ማያዝ ይጀምራሉ። አሜን። አሁን እንደምንመሰክረው አይደለም፣ ሌላ ትርጉም አላቸው። አበቦችን ስታዩ ክርስቶስን በሱስ ታያላችሁ። ሰማያትን ስታዩ ክርስቶስን ታያላችሁ። ሰውን ስታዩ ክርስቶስን ታያላችሁ። ውሃን ስትጠጡ ክርስቶስን ትጠጣላችሁ። ከሰው ጋር ከምትወዳቸው ጋር ቁጭ ብላችሁ ስታወሩ ክርስቶስን ታወራላችሁ። Christ will talk to you. በሰዎች አይን ውስጥ ሆኖ ያያቸዋል። በሰዎች አፍ ውስጥ ሆኖ ይናገራቸዋል። በእንጀራው ይናገራቸዋል። በውሃው ይናገራቸዋል። እየሰማችሁ ነው? በሄዳችሁበት ቦታ ሁሉ ክርስቶስን ታዩታላችሁ። አየሩ ላይ ታዩታላችሁ፣ ሰው ላይ ታዩታላችሁ፣ አበባው ላይ ታዩ። አስደሰተኝ የምትሉት ነገር እንደ ድሮ አይደለም የሚያስደስታችሁ። ያ ከንቱነት ነው፣ ያ ባዶነት ነው። ህንጻው ህንጻ ስለሆነ ድሮ የሚያስደስት መስሏችሁ ነበር፣ አያስደስትም። አያችሁት? አሁን ግን ማስደሰት ይጀምራል። በቃ ክርስቶስ አለ በዛ ውስጥ። ልገልጽላችሁ አልችልም፣ ግን እነግራችኋለሁ። ኢየሱስ ክርስቶስን በየስፍራው ታዩታላችሁ። ያኔ ነው የሚገርማችሁ። ጌታ በትዳሬ ውስጥ አለ ትላላችሁ። ጌታ በምግቤ ውስጥ አለ። ጌታ በምጠጣው ነገር ውስጥ አለ። እሱ እርካታዬ ነው ትላላችሁ። ሶ ኢንጆይ ታደርጋላችሁ ላይፍን ማለት ነው። ህይወትን አሁን ነው በአግባቡ ኢንጆይ የምታደርጉት። ክርስቶስ በሁሉ ነገር ውስጥ ራሱን ይገልጥላችኋል። ሌላ አንድ ኃይል አለ። ሌላ ያልተለማመድነው ሌላ ኃይል አለ። አሁን የማወራችሁ ማለት ነው ክርስቶስ በእናንተ ውስጥ ሙሉ ስፍራ ሲያገኝ፣ በእናንተ ውስጥ ብቻ አይደለም ሙሉ ስፍራ የሚያገኘው፣ የእናንተ በሆነው ሁሉ። እንደ ሽቶ ልንገራችሁ። ሽቶ እናንተ ተረጫችሁት፣ ቤታችሁን አወደው አይደለም? ከዛ ስትሄዱ ቤቱም ይሸታል፣ እናንተም ላይ ይሸታል።
ክርስቶስ ህይወታችሁን ሲቆጣጠረው እናንተ ላይ ይሸታል የናንተ የሆነ ነገር ሁሉ ላይ ይሸታል ሚስታችሁን ስታዩ ክርስቶስን ባላችሁን ስታዩ ክርስቶስን ልጆቻችሁን ስታዩ ክርስቶስን መታገለግሉትን ህዝብ ስታዩ ክርስቶስን አባት ሆይ በጌታ በኢየሱስ ስም ይሄን ህይወት ወረሰው አንተ አሜን ወገኖችን ወረስ አሜን ሴት ልጆችን ወረስ አሜን ወንድ ልጆችን ወረስ አሜን ህዝብህን ወረስ በጌታ በኢየሱስ ስም ጆቻችሁን አንሱና ሰዓት እንጠራለን ለሱ የሚለይ መስዋዕት ሁሉ በሰዓት እና በጨው ይቀመማል እሳት ይውረድ በጌታ በኢየሱስ በሉት ኦ መንፈስ ቅዱስ በለው አሁን ፈቃደኛ ነኝ በውስጥም በውጭም ሁለንተናዬን እንድትገዛው ራሴን ከፍቼልሃለሁ እሳት በሕይወቴ ላይ ይውደቅ በጌታ በኢየሱስ ስም እሳት ይውደቅባችሁ በጌታ በኢየሱስ ስም የመንፈስ ቅዱስ እሳት የመንፈስ ቅዱስ እሳት የኃይሉ እሳት በጌታ በኢየሱስ ስም ፍቀዱለት ፍቀዱለት ይግባ ይግባ እሳቱ አንሱ ልባችሁን ክፈቱና አስገቡት መንፈስ ቅዱስ ያንተ እሳት ይግባ ለክርስቶስ ይማርከው ልቤን ለክርስቶስ ይማርከው ሐሳቤን ለክርስቶስ ይማርከው ሰውነቴን እሳት በጌታ በኢየሱስ ስም ይግባ ጌታ ደግሞ በሳት ይቀበለናል አሜን እጃችሁን አንሱና ጸልዩ አሁን በላይ ላይና መንፈስ ቅዱስ ቤታችሁ ያላችሁ ምህን ጸሎት ጸልዩ ግራ ላይሆን ቀኝ ላይሆን ክርስቶስ ብቻ ሊሆን ወስኑና ጸልዩ ከኔ ጋራ መንፈስ ቅዱስ ይሄን ጸሎታችሁን ኢምፓክት ያደርጋዋል አፌክት ያደርጋዋል ይቀበለዋል በጌታ በኢየሱስ ስም ተማርከያለሁ እጄን ሰጥቻለሁ ልቤን ሰጥቻለሁ ነፍሴን ሰጥቻለሁ የኔ የምለውን ሁሉ ሰጥቻለሁ እንካ ተረከበው ኦ መንፈስ ቅዱስ በእሳት ተረከበው በኃይል ተረከበው ና ተገናኘኝ በጌታ በኢየሱስ ስም ሃሌሉያ ሃሌሉያ ከዚህ በኋላ ሞት ወደ ቤትህ አይገባም ከዚህ በኋላ ምን ይገባል ወደ አንተ አደባባይ ማለት ሰውነታችን ማለት ነው ስጋችን እንኳን ሳይቀር የእግዚአብሔር ክብር ያድርበታል አሜን ሚራክል ማየት ትጀምራላችሁ አሜን ሰውነታችሁ የእግዚአብሔር ቤተ መቅደስ ስለሆነ አሜን ስትራመዱ ክብር አብሯችሁ ይራመዳል አሜን ስታዩ ክብር አብሯችሁ ያያል አይናችሁ የእግዚአብሔር ክብር ጨረር መተላለፊያ ይሆናል መጽሐፍ ቅዱስ ሲናገር በእጁ መዳፍ ጨረር አለ ይላል እጃችሁ የእግዚአብሔር ጨረር መተላለፊያ ይሆናል አንደበታችሁ የእግዚአብሔር ቃል መተላለፊያ ይሆናል ተላልፎ የተሰጠ ሰውነት የእግዚአብሔር ክብር መገለጫ መሆን ይጀምራል ይሄ እጅ ማለት ነው ይሄ አይን ይሄ አንደበት ይሄ እግር የእግዚአብሔር ክብር መገለጫ መሆን ይጀምራል መጀመሪያ ግን እሳት ይብላው በጌታ በኢየሱስ ስም እሳት ያገኘው መጀመሪያ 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 እጃችሁን እሳት ያገኘው ሰውነታችሁን እሳት ያገኘው አሁን ማለቴ ነው እሳት ያገኘው በኢየሱስ ስም ፊዚካሊ ሳይቀር መቃጠል ይጀምር እኔ ጸልያለሁ የሚያነድ የእግዚአብሔር እሳት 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 እጠራለሁ እሳት እጠራለሁ እሳት እጠራለሁ የሚለይ እሳት የሚቀድስ እሳት እጅን የሚቀድስ ልብን የሚቀድስ አእምሮን የሚቀድስ ህይወትን የሚቀድስ እሳት በጌታ በኢየሱስ ስም እጃችሁን አንሱ ቀኝ እጃችሁን አንሱ ለአንዳንዶቻችሁ ምልክት እንዲሆን
የሚነድ ፊዚካል እሳት የሚያቃጥል ማለቴ ነው ይመጣባቸዋል። ይንደድ በጌታ በኢየሱስ ስም። ሃሌሉያ። የእግዚአብሔር ክብር መተላለፊያ ሆኖ በኢየሱስ ከዚህ በኋላ አይናችሁ የእናንተ አይን ብቻ አይሆንም። አይናችሁ የጌታ መስኮት ይሆናል የሚያይበት። እጃችሁ የጌታ እጅ ይሆናል የሚዳስስበት። እግራችሁ የጌታ እግር ይሆናል ወደ ተቸገረ የሚሄድበት። ሃሌሉያ። አንደበታችሁ የጌታ አንደበት ይሆናል፣ የታሰረ የሚፈታበት፣ ያዘነ የሚጽናናበት፣ የወደቀ የሚነሳበት። ዛሬ በጌታ በኢየሱስ ስም ለየነው። ሃሌሉያ ሃሌሉያ። ፋዘር ስም ብሩክ ይሁን። እሱ እንዳንጥረኛ እሳት ይመጣል ይላል መጽሐፍ ቅዱስ፣ የሚያነጥር እሳት። ማንን እንደማሳያችሁ አንድ ሰው ላይ ላሳያችሁ። የሚያነጥር እሳት ማለት እጁ እንዲለይለት የሚፈልግ ሰው፣ አንተ ራስህ ናሽ። ቢያቃጥልስ? ይቃጠል። ጌታ ወደፊት ደግሞ በሰውነታችን ፊልም እናደርገው ብቻ ሳይሆን በአይናችን የምናየውንም ያመጣዋል። በአይናችሁ ባለፈው ዘይት አይታችኋል። እሳት ሐዋርያቱ እሳትም አይተዋል። ግን አሁን የደረስንበት ፊልም ይደረግ ነው። ደግሞ አንድ ቀን ደግሞ የሚታይ ደግሞ ይመጣል። ፊሊንግ አንዱ ከአምስቱ ስሜት ህዋሳት ውስጥ አንዱ ነው። ስለዚህ አንዱን ነው አሁን አፌክት ያደረገው፣ በሚቀጥለው ደግሞ ማየትንም አፌክት ያደረገው እና ግን ለፍርድ እንዳይሆን ነው እሱ ችግሩ፣ ለእምነት እንዲሆን። ጌታ ስሙ ይባረክ። ሃሌሉያ። እነ ብሩክና ዳዊት ድሮ ሲጸለይ ቤት ውስጥ እኔ እሳት ጠራው፣ ቤት ውስጥ እሳት ብዬ ማለት ነው። እና እኔ እንደዛም ይሆን አልመሰለኝም። ያው የልጅ ልብ ቅን ነው አደለ? እሳት ሲባል እሳት ነው። እናንተ ግን እሳት ሲባል እሳት ማለት አንድም፣ አሁን ምንድነው ችግሩ? አንድም እኮ እንዲህ ማለት ነው አደለም? እሳት ማለት እሳት እሳት ወርዳ ከሰማይ በላቻቸው ሲል ሊትራሊ እሳት ማለት ነው። እኛ ግን ምንድን ነው የምንለው? እሳት እንልና አንድም እንላለን። ዛሬ የምለው አንድምታችን ይጥፋና ሊትራል ይሆንልን። አሜን። ከዛ እሳት ብዬ ጸለይኩኝ። ከዛ ባቢ ምን አረግን ተዋል። ነደዱ ማለት ነው፣ ነደዱ። እግራቸው እግር ከእግር ጀምሮ ማለት ነው እየተፈራገጡ አልጋ ላይ እየወጡ እየወደቁ፣ ይሄም ፌክ የምታደርጉት የምታስመስሉ ሳይሆን እያለቀሱ ማለት ነው። እሳት ሪል እሳት ብራዘር፣ ክብር በህይወት የሚገለጠው መጀመሪያ እሳት እንዲህ ሲመጣ ብቻ ነው። የጓዳውን ነው እያወራኋቸው ያለው፣ የጓዳውን ነው። ያ የልጅነት ልብ ጥሩ ነው። ነው ማለት ነው ብሎ ስላመኑ ሲጠራ እንደዛ ማመን እንዴት ጥሩ መሰላቸው። አንድ ጊዜ ለብሩክ ያነበብኩለት ያው ጊፍት ተቀብሏል የማየት እና አናንያ የሚባለው ደቀ መዝሙር ጌታ ሄዶ ሳውል የሚባል ሰው ወደ አንተ ይመጣል እና እጅን ጫንበት እንደዚህ በለው እንደዚህ በለው አለው። ወደ ሳውል ደግሞ መጣና ቅን የምትባለው መንገድ ይዘህ እንደዚህ እንደዚህ ብለህ ጎዳናውን አመለከተውና ስትሄድ እዛ ታገኘዋለህ። ለአናንያ ነው ይሄን ያለው፣ አናንያን ነው። ሳውል የሚባለው እንዲህ ባለው ሰው ቤት ውስጥ አለ፣ የምትሄድበት መንገድ ይሄ ነው። አሁን ምን ማለት ነው? ጎዳናው ይሄ ነው፣ ከዛ አፓርትመንት ነምበሩ ይሄ ነው፣ በዛ ምናምን ብሎ አድራሻ መንገድ ማለት ነው። ወይም ደግሞ እንትን ማለት እኮ ነው፣ ጂፒኤስ ማለት ነው። ከዛ ይሄን ነገርኩት። ማለት የመገለጥ መንፈስ ኦልሬዲ አለህ፣ እንዲህ ነው የሚመራው አልኩት። ከዛ ስንጸልይ እሱ በአንድ ጊዜ ላቲን አሜሪካ ውስጥ ገባ፣ በአንዴ ማለት ነው። ከዛ የሆነ ቢቻዬ
የሆነ ቢች ከዛ እንደዚህ ያለው አለ ቢች ያለው ስሙ እንደዚህ ይባላል ከዛ በአከባቢው ደግሞ እንዲህ አይነት ነገር ዘንባባ ምናምን ተተክሏል አለ ከዛ ይሄኛው ጎዳና ይዤ እየሄድኩ ነው እዛ ከቢቹ ውጭ ማለት ነው ጎዳና ይዤ ሲሄድ እዚህ ጋር ደግሞ አንድ ሰፈር ሰፈሩም ዲቴል ነገረኝ ማለት ነው ነገረን እዛ ሰፈር ሲሄድ አንዲት እናት ታመው በዊልቸር ነገር ላይ ተቀምጣዋል ከዛ ሲገባ ለምን ተመጣብኛለህ እኔ የለኝም ምንም ነገር ምን ሰጣለሁ አትምጣብኝ እኔ ደሃ ነኝ ይልታል አይ እኔ ተልኬ ነው የመጣሁት በጣም ደሃ ሰፈር ነው በጣም በጣም በኋላ እሱ እንደዛ ያወራኝ እኔ ኢንተርኔት ላይ ገባሁና የተናገረውን ቢች ሰርች አረኩት አለ ፒክቸሩን መጣ ዘው ላይ ማለት ነው ያኔ እነሱ ኢንተርኔት ምናምን የሚጠቀሙበት ዘመን አይደለም ከ12ኛ ዓመት ወደ 13ኛ ዓመት የተሻገረበት እድሜ ነው አሁን 18 ዓመት ነው እግዚአብሔር ሚለን እንዳለ ብንቀበል በጣም ቀላል ይሆናል ማለት ነው በጣም ቀላል እሳትም ሲለን እሳት ነው ማለት ነው አሜን ክብር ለጌታ ይሁን ይቀለዋል ጌታ በቃ እንደዛ በቃ ንጹህ ይሄ ኃጢያትና ውድቀት ይዞብን የመጣው የጣመመ ነገር ይራገፍ በጌታ በኢየሱስ ኤክስፒሪየንስ ከዛ ያሳጣቸዋል ኤክስፒሪየንስድ ስትሆኑ ይሄን ዓለም ያን ቅንነት ያጣችሁት ትመጣላችሁ ፋዘር እናመሰግናለን ስለዚህ ጆቻችሁን ሁላችሁ ማንሱ ወንድሜም እዚህ አንስቷል እሳት ይምጣ በጌታ በኢየሱስ መንፈስ ቅዱስ ተመልከቱት እዚህ በኋላ ሶ አማይ ነው እሱ ጌታ ይመስገን ቢነግረን ደስ ይለኛል ምን ይሆን ይሄን ያልኳችሁ ይሄ ቀልድ አይደለም ይሄ ቀልድ አይደለም ይሄ ቀልድ አይደለም ልጭ ብሎ የሚጮህ ነገር አይደለም ተገዶ ነው አሁን ፊሊንግ ነው አንድ ቀን ሳይት ሆኖ ይመጣል እነግራቸዋለሁ ሳይት ነው ይመጣል ምንድነው የሆነው ያቂ ንገረን ፕሊዝ ምንድነው ብሩክ እንደዚህ ነው የሆነው ዳዊት አንድ ቀን እንደዚህ ነው የሆነው ላሳያችሁ ግሩን ለንካና ላሳያችሁ እኛን ስቃለን ዘለክ ሳል አረ ትበልጋለ ትምብት ነው ይቀርብሽ አረ ወይ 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 አይ አረ ወቀኝ እ የሰማይ ሳት ይውረድባችሁ ይውረድባችሁ በኢየሱስ ብራዘር ጓዳህ ላይ እንደዚህ አይነት ሳት ያቃጥል ያቃጣጥል ይንደድብ ያኔ እግዚአብሔር ክብር መገለጫ ተሆናል እሳቱ ያልተረከበውን አካል አይጠቀምበትም እሳቱ ይሄን ቤተ መቅደስ ይረከባው ይረከባው በጌታ በኢየሱስ አረ በቃይ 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 አሁን ሰላም ነው እ ትዝታው ግን አይለቀህም እዚህ በኋላ ትዝታው አይለቀህም እሷ ግን ለምንድን ነው ይሄን ማሳያችሁ ለጨዋታ አይደለም ሪል የሆነ እናንተን ለአብ የሚቀድስ እሳት አለ
ሪል የሆነ ሰዓት አለ የሚቀደሰ ስንት ሰው የእግዚአብሔር ክብር መገለጫ መሆን ይፈልጋል? ቤተ መቅደሱ መጀመሪያ የመጣው ምንድን ነው? እሳት። ከዛ በኋላ መቅደሱን ክብር ሞላው። ምታገለግሉትን ጌታ ማወቅ አለባችሁ። ቀልድ አይደለም። ያል በእሳት ማን ይጫወታል? እኔ እንዴት በእሳት እጫወታለሁ? ሌላ የሚፈልግ ሰው አለ? ትፈልጋለህ? ትይዘዋለህ አንተ። እሺ ትፈልጋለህ? አላ በቃኝ አትልም? ስጠኝሽ ስጠኛ። አትፍራ፣ ይዘው ገና ሳይዝ ነው ይሄኛው። ቆይ ቆይ ና። እዛው ይኸው እናንተ ጋርም ጀምሯል። መቀበል ትችላላችሁ። ጌታ ሁሉ በሁሉ የሆነ ጌታ ነው። የትም ቦታ ቤታችሁ ናችሁ፣ ይሄን እሳት መቀበል ትችላላችሁ። ወንድ መቼም እንደዚህ እንደማይሆን ታውቃላችሁ አይደለ? ፋዘር ስም ብሩክ ይሁን። ሃሌሉያ። ፋዘር በኢየሱስ ስም ሰማያዊ እሳት በቤተ ይውረድ። ሰማያዊ እሳት። እሳትን በመጽሐፍ ቅዱስ አጠንቸዋለሁ። በጣም የሚገርማችሁና ሪል ነው። ሪል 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 ነው። ፋዘር ስም ብሩክ ይሁን። ሃሌሉያ። አንቺ እሳት ይሻላል። አልቆነጠጥኳትም። እሺ ጀኔ ጫንኩባት። እሳት Ah!
ሃሌሉያ! ምን ይላል መጽሐፍ ቅዱስ? ኢሳይያስ ምዕራፍ 6 ላይ በጉጠቱም ከመሠዊያው እሳትን ወሰደና አፌን ነካው አለ። ከዚህ በኋላ ተንብዮ በማያውቀው ሁኔታ ይተነብይ ዘንድ፣ አንደበቱ ያልተነገረውን ይናገር ዘንድ ዛሬ የምንጸልየው የማደሪያው እሳት ሰውነታችሁን ይውረሰው። አሜን። ሕይወታችሁን ይውረሰው በጌታ በኢየሱስ ስም። ይሄኛው ተምሳሌታዊ ነው። አሁን ፊልም ታደርጉት የሚያስጨዋችሁ እያቃጠላችሁ ያለው እንድታስታውሱ እግዚአብሔር እየረዳችሁ ነው። በስሜት ደረጃ ወርዶ ማለት ነው። በእምነት የምንቀበለውን ስሜታችን ድረስ መጥቶ እግዚአብሔር እውነት እንደሆነ እያስረዳን ነው። ነገር ግን እንደዚህ እንላለን፣ ከማደሪያ ስፍራ በሉ እስኪ ከመቅደስ እሳት ይውረድና አሁን ይንካኝ በሉ። ኢሳይያስን የነካ ያ እሳት እኔን ይንካ በሉ በጌታ በኢየሱስ ስም። በሉ እጄን ይንካ፣ አንደበቴን ይንካ፣ አእምሮዬን ይንካ፣ ሕይወቴን ይንካ በሉ። እሳቱ ይንካችሁ በጌታ በኢየሱስ ስም። እሳቱ ይንካችሁ በጌታ በኢየሱስ ስም። የእግዚአብሔር መልአክ እሳቱን ይጣልባችሁ በጌታ በኢየሱስ ይንካችሁ በጌታ በኢየሱስ። እሳት ያ እሳት ያ እሳት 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 በኢየሱስ ስም፣ እሳት በኢየሱስ ስም፣ እሳት ላይ ላይ የማትቋቋመው እሳት፣ የማይቋቋሙት እሳት
ሳት በኢየሱስ ስም ሳት ብራዘር ሳት ራዚ ላይ ጂሳት ሳት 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 በኢየሱስ ስም ሳት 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 ተቀበሉ ተቀበሉ ባላችሁበት ቦታ እየነደደ ያለውን የሰማይ ሳት ተቀበሉ ከማደሪያው ህዝብን ለራሱ የሚቀድሰው አንደበት የሚቀድስ ህይወትን የሚቀድሰው ሳት ሳት በጌታ በኢየሱስ እናንተ ቲቪ ያያችሁ ያላችሁ ሳት ንገሩን ምን እየሆነ እንደሆነ በህይወታችሁ እኔ አምናለሁ ይሄ ሳት እናንተም ጋር ይነዳል በጌታ በኢየሱስ ኮሜንት ማድረግ ትችላላችሁ በጌታ በኢየሱስ ይሄ ሳት በሰውነታችሁ ላይ የመቅደሱ ሳት የማደሪያው ሳት የክብሩ ሳት ህዝብ ለራሱ የሚለየው ሳት ባላችሁበት ቦታ በእናንተ ላይ ይውደቅ በጌታ በኢየሱስ እጃችሁን ለክብሩ ይቀድሰው አንደበታችሁን ለክብሩ ይቀድሰው ህይወታችሁን ለክብሩ ይቀድሰው እሳት በጌታ በኢየሱስ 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 የሚቀድስ እሳት የሚለይ እሳት ላያችሁ ላይ ይሁን በጌታ በኢየሱስ እሳት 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 በጌታ በኢየሱስ ፋዘር ሄቨንሊ ፋየር fire from heaven በጌታ በኢየሱስ የሚለይ እሳት የሚለይ እሳት በጌታ በኢየሱስ የሚለይ እሳት በጌታ በኢየሱስ የሚለይ እሳት በጌታ በኢየሱስ ሳት በጌታ በኢየሱስ ሳት የክብሩ ሳት ላዩ ላይ ሳት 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 ተቀበሉ በጌታ በኢየሱስ ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም እሳቱን ተቀበሉ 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 በኢየሱስ ስም አምጣ ስጠኝ እጅ ያ እሳት ሲንካ እሳት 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 ላያችሁ ላይ እሳት ይሄን ቤተ መቅደስ ስጡት ለእሳቱ ከዛ ክብሩ ይሞላባቸዋል ሰውነታችሁ የክብሩ መገለጫ ይሆናል
ክብሩ በእናንተ ይገለጣል፣ ኃይሉ በእናንተ ይገለጣል። የሚቀድሰው እሳት፣ የሚያነጻው እሳት። ዛሬ የእሳቱ ቀን ነው፣ የእሳቱ ቀን ነው። ከዚህ በኋላ መልሳችሁ አትወስዱትም። ይሄን ህይወት ለሱ አስረክቡት፣ አስረክቡት፣ አስረክቡት። ለሱ አስረክቡት፣ አስረክቡት። እሳት ይረከበው፣ እሳት ይረከበው። አስረክቡት፣ አስረክቡት። ተቀበሉ በጌታ በኢየሱስ ስም፣ ተቀበሉ በጌታ በኢየሱስ ስም፣ ተቀበሉ በጌታ በኢየሱስ ስም፣ ተቀበሉ በጌታ በኢየሱስ ስም። ኃይሉን ተቀበሉ፣ እሳቱን ተቀበሉ፣ ለክብሩ የሚለያችሁን እሳት ተቀበሉ በጌታ በኢየሱስ ስም፣ ተቀበሉ በጌታ በኢየሱስ ስም፣ ተቀበሉ በጌታ በኢየሱስ ስም። እሳት ላያችሁ ላይ፣ እሳት ላያችሁ ላይ፣ እሳት ላያችሁ ላይ፣ እሳት በጌታ በኢየሱስ ስም፣ እሳት በጌታ በኢየሱስ ስም፣ እሳት በጌታ በኢየሱስ ስም፣ እሳት ተቀበሉ በጌታ በኢየሱስ ስም። እሳቱን ተቀበሉ፣ እሳቱን ተቀበሉ። እሳት ከአብ ያልሆነውን ይበላል፣ የአብን ያነጻዋል። እሳት ወርቅን ያነጻል፣ ሌላውን አመድ ያደርጋል። አመድ የሚያደርግ እሳት፣ የአብን የሚያስቀር እሳት። እሳት በጌታ በኢየሱስ፣ እሳት በጌታ በኢየሱስ፣ እሳት የአብን ብቻ የሚያስቀር እሳት። የሰማይ እሳት፣ የክብሩ እሳት፣ የክብሩ እሳት፣ የኃይሉ እሳት። ተቀበሉ፣ ተቀበሉ፣ ተቀበሉ። የተጠማችሁ ተቀበሉ፣ የተጠማችሁ ተቀበሉ፣ የተራባችሁ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። የሚለይ እሳት፣ የሚበላ እሳት፣ የአምላኬ እሳት፣ እሳት በጌታ በኢየሱስ ስም። የአብን የአብ ካልሆነው የሚለይ፣ የሰማዩን ከምድሩ የሚለይ እሳት በጌታ በኢየሱስ ስም። የሚለይ እሳት፣ የሚለይ እሳት፣ የሚለይ እሳት፣ የሚለይ እሳት። ተቀበሉ፣ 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 ተቀበሉ ባላችሁበት
የሚለይ እሳት የሰማዩን የሚለይ እሳት የሚለይ እሳት የሚለይ እሳት ተቀበሉ በጌታ በኢየሱስ ተቀበሉ በጌታ በኢየሱስ ሳት ቃብ ያልሆነ ሁሉ ዛሬ ይነቀል ሳት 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 በኢየሱስ ሃሌሉያ ሃሌሉያ ሳት ሳት ሃሌሉያ ክብር ለስሙ ይሁን ሃሌሉያ የማትክዱት ነገር አግኝቷችኋል የማትረሱት ነገር እንዴ ተቃጥላችሁ መቼ መርሳት የለባችሁ መርሳት የለባችሁ የማትረሹት ሰዓት አሁን ለምታምኑ ነው የጸለይ ነው ግን ይሄ ሰዓት ማያምንም ቢሆን ተቃጥሎ ማልቀበልም ማለት መብቱ ነው ይሄ በእምነት ብቻ ምናረጋው አይደለም ይሄ ኃይለኛ ሰዓት ነው የማያምንም ሰው የሚቃጠልበት ሰዓት ነው ጌታ ኢየሱስ ሊይዙ ሲመጡ አላመኑበትም ግን ወደቁ ያ ኃይል ላመኑበት ብቻ አይደለም የማያምኑትንም ቻሌንጅ የሚያደርግ ኃይል ነው ሶ ይሄ ሰዓት የማያምነውንም ሰው ቻሌንጅ የሚያደርግ ነው አሜን ጌታ ስሙ ይባረክ አሜን ከዚህ በኋላ ወንጌል እንደዛ ነው መሆን ያለበት አሜን ከተፈጠሮ በላይ የሆነን ኃይል ማምን ሰው በታገኙ you have to demonstrate እግዚአብሔርን ኃይል እንዳይክድ አድርጋችሁ ማለት ነው ስሙ ይባረክ ደስ ብሏችኋል ከዛሬ ጀምሮ ህይወታችሁን ለጌታ ሰጣችኋል በጌታ ናችሁ አቃለሁ ግን ሰጣችኋል ወይ ከዚህ ሰዓት ጀምሮ ከዚህ ሰዓት ጀምሮ ይሄ ቤተ መቅደስ ተቀድሷል አዎ ይሄ ሰውነት ተቀድሷል አዎ የእግዚአብሔር ክብር መገለጫ እንዲሆን ፈቀዳችኋል አዎ የሱ ብቻ ይሁን አዎ ሃሌሉያ ሌላው ነገር ሁሉ በሱ በኩል ብቻ አሜን ሴት ከሆነሽ ወንድ ከሆነ በክርስቶስ በኩል ብቻ አሜን የሚመጣ ካል ሆነ ላትቀበይ ወንድ ከሆንክ በክርስቶስ በኩል ብቻ የማይመጣን ነገር ላትቀበል እሱ ማለት ነው እሱ ማለት ነው እስከ ዛሬ በራሳችሁ በኩል ሄዳችኋል ዛሬ ያበቃል ማለት አሜን በክርስቶስ በኩል ያልመጣን ነገር ላትቀበሉት አሜን ወደ ሰውነታችሁ ላታደርሱ አሜን በርሱ ያልተቀደሰ በርሱ ያልተባረከ በርሱ ይሁንታ ያላገኘ ምንም ነገር ወደ ህይወታችሁ እንዳይደርስ ፈቃደኛ ከሆናችሁ ቻሌንጅ ትደረጋላችሁ የሚገርማችሁ ነገር በጣም ወዳጅ በመትሉትም ሳይቀር አገልጋይ በመትሉትም አንዳንዴ ከመንገድ እንድትስቱ እጃችሁ አጥያት እንዲያደርግ አንደበታችሁ እንዲስት ትጠየቃላችሁ ብዙ አጋጥሞኛል በጣም ቅርብ በመትሏቸው ወዳጆች እናንተ ባላችሁበት የመሰጠት ልክ ያልሆነ ወዳጅ ካላችሁ እሱ በሚፈተነው ይፈትናችኋል ብዙን እግዚአብሔር በሚሰጠን ጥበብ ሰዎችን ሳንጎዳ እናልፋለን አንዳንዱንም እግዚአብሔር ራሱ ፕሮቴክት ያደርገናል ስለዚህ ዛሬ እንወስናለን ማለት ነው ጌታ ስሙ ይባረክ አሜን የፈለገ የተቀባ ሰው ይምከራችሁ የላቀ ሰው ይንገራችሁ እናንተ ዛሬ ያያችሁት የነካችሁት የዳሰሳችሁ እሳት የሚለይ እሳት ነው አሜን ለሱ ብቻ እንድንሆን ፈልጎ ይቀናል ጌታ ጌታን እናስቀናውን ይላል ለአንድ ጌታ ታጭተናል ሰውነታችን ላንድ ጌታ ነው በርሱ በኩል ያልሆነ ነገር እንድንነካ አይፈልግም ያን ጊዜ ባይናችን ክብር ያልፋል በእጃችን
ኃይል ያልፋል። በሰውነታችን የእግዚአብሔር ክብር ይገለጣል። እነ ጳውሎስ ወዛቸው ሳይቀር የክራይስት ሆኖ ነበር። ክራይስትን ይገልጥ ነበር። ሰውነታቸውን የነካ ነገር ሁሉ ወስደው ድውያን ይፈወሱበት ነበር። ምን ማለት ነው? ክርስቶስ ወዛቸው ሆኗል፣ ላባቸው ሆኗል። እየሰማችሁ ነው? ያ ግን ዝም ብሎ የሚመጣ አይደለም። በሰውነቴ አለ ጳውሎስ ታዲያ ሲናገር የክርስቶስን ሞት ተሸክሜ ምን እላለሁ አለ? እዞራለሁ። ሞቱ በእኔ ላይ ይሰራል፣ ህይወቱ በእናንተ ይሰራል አለ። ሞቱ ማለት ምንድን ነው? አም ዳይድ፣ ለዚህ ዓለም ሙቻለሁ፣ ሞቱ በእኔ ይሰራል። ግን ክርስቶስ ደግሞ በእናንተ ሕያው ሆኖ ህይወቱ ይሰራል አለ። ስለዚህ ሞቱ በእኛ ካልሰራ ህይወቱ በሌላ ሰው ሲሰራ ማየት አንችልም። ሌሎችን ሰዎች ሲለውጥ፣ ሲነካ፣ ሲቀይር የምናየው ሞቱ በእኛ ሲሰራ ነው። የእግዚአብሔር ክብር በህይወታችን ሲገለጥ የምናየው ሞቱ በእኛ ሲሰራ ነው። ዛሬ የሪዴዲኬሽን የሪኮሚትመንት ቀን ነው ስንል ለሞቱ ራሳችን አሳልፈን የምንሰጥበት ቀን ነው። ፈቃደኞች ናችሁ? ራሳችሁን አሳልፋችሁ ለመስጠት ፈቃደኞች ናችሁ? ምክንያቱም ተመርጣችኋል፣ የጌታ ናችሁ፣ ተለይታችኋል። አንተ የኔ ነህ ብሏችኋል። እናንተ በእውቀታችሁ አልመጣችሁም፣ በፍላጎታችሁ አይደለም የመጣችሁት። ጌታ ፈልጎ አመጥቷችኋል ወደ እርሱ፣ ወደ ራሱ። ስለዚህ በቃ ይሄው ከመረጥከኝ ይሄው ራሴን ለአንተ ሰጥቻለሁ ብላችሁ ስጡ። ጌታ ስቴፕ ባይ ስቴፕ በዚህ ስትጸኑ ራሱን በሕይወታችሁ ይገልጣል። ከጸናችሁ ዛሬችን ጸሎት ጸልያለሁ ብላችሁ እዚህ አሁን ስትወጡ አጋንንት እንዲጮህ አትጠብቁ። መጽናታችሁ በነገር ይፈተናል። በእምነታችሁ ይፈተናል። መሰጠታችሁ ይፈተናል። አንድ ዓመት ሊሆን ይችላል የሚፈተነው፣ ሁለት ዓመት ሊሆን ይችላል፣ አንድ ወር ሊሆን ይችላል። ግን ሪል በእውነት ከሆነ ያደረጋችሁት ፈተናውን ታልፉታላችሁ። ያን ጊዜ የእግዚአብሔር ክብር በሕይወታችሁ ሲገለጥ ታዩታላችሁ። ክብር ለስሙ ይሁን። እስኪ ከኔ ጋር ይሄን ጸሎት በክርስቶስ ኢየሱስ የተቀደሰውን ይሄን ሰውነቴን በሉ እስኪ። በምንም ነገር አላረክሰውም። ክርስቶስ ለእኔ ሕይወት ነው። ሕይወት ለእኔ ክርስቶስ ነው። ሃሌሉያ! ድገሙት እስኪ። ክርስቶስ ለእኔ ሕይወት ነው። ሕይወት ለእኔ ክርስቶስ ነው። በጌታ በኢየሱስ ስም ራሳችን አስረክበናል። ሕይወታችን አስረክበናል። ያለንን አስረክበናል። የሚመጣውን አስረክበናል። ለታመነ ጌታ በጌታ በኢየሱስ ስም ሕይወታችን አደራ ሰጠን። በጌታ በኢየሱስ ስም አሜን።